ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የኑግ ፍትፍት አሰራር ነው። ለኑግ ፍትፍት አሰራር መጀመሪያ ኑጉን ራሱ ማዘጋጀት አለብን እና ኑጉን እናዘጋጃለን። አሳያችኋለሁ። ይቆላል ይወቀጣል። ስለዚህ እቆላዋለሁ ማለት ነው። እሳቴን እለኩሳለሁ። ትንሽ ሰማይ ይበል። ቀደምም ስላሰማሁት ይበቃዋል ጊዜ ለመቆጠብ ማለት ነው። እና አሁን መቆያዬ የሚችለውን ያህል እቆላለሁ ወይም የሚበቃኝን ያህል። ስለዚህ ይበቃኛል አሁን መስሪያ። እሳቱን እቀንሳለሁ አሁን በጣም ምክንያቱም እሳት አይችልም ኑግ ሲቆላ መጀመሪያ ይሰማል ከዛ በኋላ እሳቱን መጨረሻ ላይ ነው የሚደረገው እንዳይቃጠልብን ይቃጠላል። ስለዚህ ቶሎ ቶሎ አማስላለሁ እንገናኛለን። እሺ 30 ሰከንድ ነው የቆየው በቂው ነው ምክንያቱም ይሄ መጥበሻው ራሱ ስለሆነ ያቃጥልብኛል። ይኸውላችሁ መልኩም ያስታውቃል። በቃው አሁን ስለዚህ እዚህ ላይ ገለብጣለሁ። በቃ አሁን ለዚህ ለኔ ለቪዲዮ መስሪያዬ እና ለአንድ ጊዜ ምግብ ይበቃኛል። ባይሆን ኖሮ እጨምር ነበርና ይሄንን ለሌላ ጊዜ ይቀመጣል ማለት ነው። ጊዜ ያላችሁ ደግሞ ቆልታችሁ ማስቀመጥ ወቅታችሁ ማስቀመጥ ይቻላል ማለት ነው። እና አሁን በሙቀጫዬ ወይም በመፍጫው ፈጫለሁ እንዳይፈስብኝ። ይሄን ሁለት ጊዜ በፈጫው ጥሩ ነው ምክንያቱም ሲፈጭ ቡፍ ይላል። አቅም የለውም ሲፈጭ። ይኸውላችሁ በአንድ ጊዜ ነው የቀየረው። በቃ ሲበቃው መለጥለጥ የለበትም እና እያየው ነው መሆን ያለበት። ይኸውላችሁ በአንድ ጊዜ ቀደም አሁን ወደ ላይ ብድግ ይላል ይበዛል ያልኳችሁ ይሄ ነው። አሁን ትንሽ ፈጫዋለሁ። ይበቃዋል። ብዙ እንደሙቀጫ መውቀጥ አንችልም። ስለዚህ ይሄንን ገልብጬ ይሄኛውን ወቅጬ እንገናኛለን። እሺ አሁን ወቅጬ ጨርሻለሁ። አወቃቀጡ እንዲህ ነው መሆን ያለበት። ከተለጠለጠ አይነፋም። እዚህ ላይ ሌላ እንትክትክ የመሳሰሉትን ሌላ ነገር ስንሰራ የዚህ የኑጉን ሽፋን ወይም ገለባ ባይለይ ምንም ችግር የለም። ፍትፍት ላይ ግን አፍ ላይ ትንሽ ሻከር ስለሚል ቢነፋ ቆንጆ ነው የሚሆነውና አሁን አወቃቀጡንም ተጠንቀቃችሁ ነው። የቅባት እህሎች ሲወቀጡ ወዲያውኑ ስለሚለነቀጥ ወይም መለንቀጥ ማለት ምን ማለት ነው የሚላለ በጣም ማድቀቅ እና ቅባቱን መጥፋት ማለት ነው። ቅባታቸው ይተፋሉ በዛን ሰዓት ይያያዛሉ። እንደውም ቅባቱ ከላይ የማብለጭለጭና በቅባቱን ማሳየት በሚችል ወረቀት እንኳን ብንሸፍነው ወረቀቱ ላይ ቅባቱ ይታያል የቅባት እህል ስለሆነ ማለት ነው። ስለዚህ እንደዛ ነው ማድረግ ያለብን። አወቃቀጡ በዚህ መልኩ መንፋት እንዲመቸን እና እንነፋለን። አሁን በትንሽ በትንሿ ነው የምንነፋው እንዲናረግና እንደዚህ ነው የምንነፋው። ሁሉንም እንደዚህ አድርጌ ነፍቼ እንገናኛለን። ይሄኛው ተረፈ ምርት ነው ይሄ ማለት ነው። ካልደቀቀ እንኳን እና ፍሬ ካለው እንደገና ወቀጥ እናደርገዋለን። የሚያያዝብን ከሆነ መተው ነው። ስለዚህ ይሄን ጨርሼ እንገናኛለን ማለት ነው። ይበቃዋል። ይኸውላችሁ እዚህ ጋር ያለው ካወቃቀጥ የመጣ ነው። በጣም ቢወቀጥና ቢለጠለጥ አይነፋም። ይቺ እንኳን ለበልበል ብላለች ማለት ነው። ስለዚህ ነፋና ጨርሳለሁ። ከዛ የሚያስፈልገውን ነገር አንድ ላይ አቅርብ ያሳያችኋለሁ። ስራችንን እንሰራለን ማለት ነው። እሺ ተመልካቾቼ አሁን
ለኑግ ፍትፍት ስራ ተሟልቶ ቀርቧል ማለት ነው። የሚያስፈልግ ነገር አሟላን ማለት ነው። ስለዚህ እንሰራለን እና ስራችንን እንጀምራለን። ምን ያስፈልገናል ማለት ነው? ጨው፣ ቀይ ሽንኩርት ደቆ የተከተፈ፣ ቃሪያ ፍሬው ወጥቶ ድቅቅ ብሎ የተከተፈ፣ ነጭ ሽንኩርት ድቅቅ ብሎ የተከተፈ፣ እዚህ ጋር ተቆልቶ ተወቅጦ ተነፍቶ የተዘጋጀ የኑግ ዱቄት፣ እንጀራ፣ ውሃ፣ እነዚህ ናቸው የሚያስፈልጉት። እሺ አሁን እንግዲህ መፈትፈት ነው የሚቀረው። መፈትፈት ከመጀመሪያ በፊት እነዚህ ማባያነት የምንጠቀምባቸው የቅባት እህሎች በጣም ጠቃሚዎች ናቸው። በቀላሉ ጊዜ ሳይፈጁ ለምግብነት ሆነ ለመጠጥነት የምናውላቸው ናቸው። ስለዚህ ብዙ አሉ። አሁን እንደ ሰሊጥ አለ፣ ኑግ አለ፣ ተልባ አለ፣ ሱፍ አለ። እሳት አይፈልጉም። መቁላት የሚያስፈልገው ከመቁላት ውጪ ከማድቀቅ ውጪና በቀላሉ ልንመገባቸውና ጊዜ በሌለን ሰዓት ደግሞ ሰርተን በቀላሉ የምንመገባቸው ምግቦች ስለሆኑ እነዚህን በዱቄትነት ቀይረን ብናስቀምጥ ጥሩ ነው የሚሆነው። ይሄን ነው የምመክራችሁ። ምክንያቱም ወጥ የለኝም ዛሬ ምን እንበላለሁ ምን አደርጋለሁ አንልም እና በርከት አድርጎ ፈይቶ ማስቀመጡ ጥሩ ነው ማለት ነው እና ያንን ነው የምነግራችሁ። እና አሁን እንግዲህ ወደ ፍትፍታችን እንሄዳለን። ያው መጀመሪያ ውሃ ጨምራለሁ ማለት ነው። ትንሽ ትንሽ ነው የምንጨምረው፣ መጠናችንን ለመገመት ይመቸናል። ከዛ እንደያማስልና እንገናኛለን። ጠብቁኝ ልጨርስ አማስጊ። እሺ አሁን ያው ዱቄቱን አዋህጄ ከውሃ ጋር ጨርሻለሁ። ውፍረቱን እያየሁ ነው። ቀጠን ወፈር ማድረግ ይቻላል፣ ግን የወፈረ ነገር ይጣፍጣል። የቀጠነ ነገር ደግሞ ብዙ ይፈተፍታል። እና አሁን ትንሽ ውሃ ልጨምርበት። ዘግየትም ማለት ያስፈልጋል። በራሱ የመወፈር ባህሪ ካለው መፈትፈቻውን ውሃ ለመገመት ይመቸናል። ትንሽ ውሃ ጨምራለሁ። ይበቃል። አሁን አማስላለሁ። እዚህ ላይ የሚፈልገው ማጣፈጫ ኑጉ ላይ መጨመር ነው ማለት ነው። አሁን ወደ ሽንኩርቱ የዚህ የማጣፈጫ ብዛት እንደ ባለቤቱ ነው። ነጭ ሽንኩርት መጨመር አለመጨመር ይቻላል። ስለዚህ መጠኑ ምንም የግድ አይደለም፣ እንደ ተመጋቢው ነው። ሽንኩርት ማብዛት የፈለጋውን ይሄን ሁሉ መጨመር ይችላል። በቃኝ ካለ እንደ ውሃውና እንደሚፈተፍተው እንጀራ መጠን መተው ይቻላል። እዚህ ጋር ቃሪያ ጨምራለሁ። ነጭ ሽንኩርት ትንሹ ያሰማልና ይበቃዋል። ከዛ በኋላ ጨው ጨምራለሁ። በግምት ነው መጀመሪያ፣ በኋላ ይስተካከላል። እንዳይበዛ በትንሹ ላማስለው። አሁን በደንብ ተዋህዷል። በማሰልነው ቁጥር የሽንኩርቱ የቃሪያው የጨው ጣዕም ወደ ውሃው ስለሚሄድ ማማሰል አለብን፣ ጊዜ ሰጠን ማለት ነው። ከዛ በኋላ እቀምሰዋለሁ። ቆንጆ ነው። ጨውን በቂ ነው። በቃ አሁን እንጀራችንን እንቆርሳለን ማለት ነው። እንጀራ ያለ መቁረስ እጄ ለታጣ። እሺ አሁን ታጠቢያለሁ። በንጹህ መሰራት ስላለበት እሳት ብዙ ስለማይነካው ማለት ነው። እና እንዲሁም የነከሩ መብላት ይቻላል፣ እንደ ወጥ መጠቀም ይቻላል። ኑግ ፍትፍት ስለምሰራ ነው እፈተፍተዋለሁ። እና እንጀራው ሲፈተፈት ቆርሳችሁ ማቅረብ ትችላላችሁ። እንዲሁ በእጃችን ቆርሳችሁ መፈትፈትም ይቻላል ማለት ነው።
አሁን ይሄንን ቀስ ብዬ አዋህዳለሁ። የግድ እንጀራው ክብም ይሁን የሚል የለም። ቀስ ብለን ነው እንዳይደርቅብን እንጀራው ውስጥ ለመምጠጥ ጊዜ መስጠት አለብን እንጀራው እንዲመጥ ማለት ነው። ስለዚህ እንዳያረግና እንዲህም ቆርሼ መጨመር እችላለሁ። እንዲህ ያደረገን ጠርዟን የማይፈልግ እንዲህ ማድረግ ይችላል። ትንሽ ውሃ አለው እዚህ ጋር ትንሽ እንጀራ ጨምሬ ይበቃዋል ማለት ነው። እስቲ ራስ ትበል እስቲ ዙሪያውን ላይ ትንሽ ውሃ ሲታይ ፍትፍት ሲቀረው ነው መተው የሚያስፈልገው። እያደር እንጀራው ውስጥ ሊገባ ስለሚችል እንዳይደርቅብን ማለት ነው። እና ይሄ ነው እና በተለቀለቀኑ ግን ይቻላል። ቆንጆ ነው። እኔ ሙቀጫ ስለሌለኝ ነው እንደዛ እዚህ መለጠለጥ ስለማልችል ነው የተውኩት እንጂ ከተቻለ የተለጠለጠኑ በጣም ቆንጆ ነው የሚሆነው እና በዛ መጠቀም ትችላላችሁ። ሰው ባለው ነው የሚጠቀመው። ስለዚህ እኛ በቡና ሙቀጫ ወቅጬ ሰርቻለሁ። እናንተም እንደዛ ስሩት ሞክሩ ተመልካቾቼ። የዛሬውን የኑግ ፍትፍት ስራ ጨርሻለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑልኝ።